በዝናብ አይደለም በመሬት ውሃ ነው ውሃው መሬት ውስጥ አለ ዝናብ ብዙ አይመጣም ያው በውሃ ነው የምትጠቀማት አትል በብትሰውችም አንዳንድ ችግራቸው ላይ ደርሰላቸዋለሁ ሻላይ ሀልከኒ ዲቢዝ ዳቀይሲ ለብየ ትምን ዲቢዮ አንከይቢዮ እኔ የፍራፍሬ ልማት ውስጥ ከገባው በኋላ ወደ 12 የሚሆኑ በሬዎችን መግዛት ሽያለሁ ገበሬዎችን ጠርተና ካፍላቸዋለን እነሱም ደሞ ያው እንደዚህ እንደምታያቸው እንግዲህ አመርተው ለፍሬ አድርሷል ማለት ነው ከዚህ ጎን ለጎን ደሞ ክልላችን በጣም ፖቴንሻል ነው በተለይም ለለማ የሚችል መሬት በጣም ብዙ ነው ያለን በኢትዮጵያ በስተምስራቅ በኩል ከአዲስ አበባ 615 ኪሎ ሜትር ርቀት ላይ የምትገኘው የሶማሌ ክልል ተገኝተናል። በአርብቶ አደርነት የሚታወቀው የሶማሌ ክልል በሌላ ግብርና ገጽታ ምን እንደሚመስል እንመለከታለን። አርሶአደር የሱፍ ዑመር በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ነዋሪ ናቸው። ከቅርብ ጊዜ ወዲህ መስኖን በመጠቀም ፍራፍሬ ማልማት መቻላቸውን ይናገራሉ። እንተን ወይ በናናይ ዱአደዊ ዋከኔ መከናዋን ስነውን ቡልኝ ከዚህ በፊት ይህ የምትመለከቱት ምንም ያልተሰራበት ቦታ ነበር። አሁን ግን በፍራፍሬ ተሞልቶ ጥሩ ምርት እየሰጠ ይገኛል። አብዛኛው እዚህ የምታዩት ሽግኝ መንግስት የሰጠን ነው። አንዳንዱ 4 አመት እድሜ ያለው ዛፍ ሲሆን ሌላው ደግሞ 6 አመት ያስቆጠረ ነው። ቦታውን ለማዘጋጀት የተለያዩ ስራዎችን ሰርተናል። መጀመሪያ ቦታውን አለሰለስን። ከዚያም መሬቱን በደንብ በማዘጋጀት ውሃ እየሰጠን ለምንፈልገው ነገር አውለነዋል። እንደዚህ በደንብ በተዘጋጀ መሬት ላይ የፍራፍሬ ችግኙን ስንተክል ምርቱ በጣም ጥሩ ይሆናል። ይህንን የእርሻ ስራ ስንሰራ ከተቆፈረው ጉድጓድ በውሃ ፓምፕ ውሃ በመሳብ እናጠጣለን። የመስኖ ስራ በዓለም አቀፍ ደረጃ የተለያየ እድገት ደረጃዎችን ያለፈ ነው። በተለይ እንደ ኢትዮጵያ ላሉና የኢኮኖሚ መሰረታቸው ግብርና ላይ የሆኑ አገራት ለዘርፉ የሚሰጡት ትኩረት ከፍተኛ ነው። ይህ ዘርፍ የአንድን አገር የምግብ ዋስትና ለማረጋገጥ ዘላቂና አስተማማኝ የሆነ ኢኮኖሚያዊ እድገትን በማስመዝገብ ረገድ ከፍተኛ አስተዋጽኦ አለው። በጀመራ ሽግኝ እናፈሳለን። ከተከልን በኋላ በቃ ውሃ እያጠጣን እየኮታኮትን እየረጨን 4 ወር ወይንም 3 ወር ከ15 ቀን ቆይቶ ከዛም በኋላ ምርጥ ውጤት ይመጣል። እንደ ሎተር ማለት ነው። ከዛም በኋላ የተሻለ ነው 600 ሺህ 700 ሺህ 1 ሚሊዮን 2 ሚሊዮን እንደዛ ይመጣል። አላህ ካመጣ እንግዲህ እንዳየ ነው። እዚህ ሽንኩርቱ በዛ ይላል ትንሽ። ያንተ ማሳ ምን ያህል ነው? አሁን እቺ 4 ቀርት ነው 1 ሄክታር ነችና። የሚገኙት ያው እነዚህ የምታያቸው በማንጎ አለ፣ አቮካዶ፣ ሙዝ አለ፣ ፓፓዬ፣ ዘይቱና አለ። የተለያዩ ነገሮች የምታዩት የመስኖ ልማት በግብርናው ዘርፉ ስለሚገኝ አምራች የሰው ኃይል የስራ ዕድል ፈጥሮ ገቢን በማሳደግ ረገድ ትልቅ ድርሻ ያለው ሲሆን እያደገ ለመጣው ምርታማነትም ከፍተኛ በማበርከት ላይ ነው። አሁን የሽንኩርት ስራ በአብዛኛው እዚህ ቦታ ለመስራት ውሃው ታለ፣ ሌላው ነገር በጣም ቀላል ነው። ስራውን ማንኛውም ማሳሪያ ሰፊ ማሳሪያ ውሃ ተወጣለሽ ምንም ከባድ ነገር የሚባል ነገር የለውም። ውሃ አለ፣ ተዛ በኋላ ማሳው በኪራይ ተታዘ በምን ተታዘ ይታረሳል፣ ይደረደራል፣ ዘሩ ይመጣል፣ ይፈሳል። ተዛ ተደድር በኋላ ኮሬሽን ተወጥቶ ሰራተኛ ኮንትራክት ይዞ ይተክለዋል። ተተከለ በኋላ ያው እንደዚህ እንደምታዩ ይታረም እየተቆጠቆጠ ይደርሳል። ተዛ የገበያ ልውውጥ ይደረጋል። ተሐረር መጣ፣ ተደድሮ መጣ፣ ነገሬ ያነሳዋል። በሶማሌ ክልል ፋፈን ዞን ጉርሱም ወረዳ አትክልትና ፍራፍሬን የማምረት ሂደት ከጊዜ ወደ ጊዜ እያደገ መጥቷል። አንበው በሬ ሌኒዌ በረንታይ በማሳ ውስጥ የተለያዩ ፍራፍሬዎች አሉ። እንደ ብርቱካን፣ ዘይቱን፣
بابايا الفو الفو دغمو يمانغو زافوش تكلنال يمسنو لمات بزلاقينت يتجمره وتيتامانا قططر يالبت يوهاب تاتقاقمن اون يادرغنا يم ارسو ادرو كزناب بتچماري يوها ماراچ اندينورو يادركان يوها ترس باللبك غيزينا بوتا مسنو كغبرنا مسفافاغان ابرو لينورو يميچلنو باغراچن يمسنو لمات كغزي ودغزي يسفى يمتا بيونم በተለይ የፍራፍሬ ለማት በመስኖን ዲለማ ብዙ ትኩረት ያልተሰጠበት ነበር ከቅርብ ጊዜ ወዲህ ግን ትኩረት አግኝቶ በስፋት እየተሰራበት ይገኛል አመና ኮሮምባ ተከየና ግብሬ ጥሩ ውጤት አግኝቼ ነበር ዛንድሮ ያው ትንሽ እንቁርጥ ይሻላል ብለን እንቁርጥ ጀመርን አሁን ዳና ነው ምንም ችግር የለም ትንሽ ይሄ ዳመና ነው እንጂ ይሄ ዳመና ከተነሳ ቆንጆ ሆኖ ነው መገኘው ትንሽ ቆይታችሁ ብትመጡ ደሞ ከዚህ የበለጠ ነው መታገኙት በጣም እንደ በቆሎ ሆኖ ነው መሄደው ወደ ላይ በጣም ተመቻለች አገሮ እነዚህ ምርቶች አርሶ አደሩ በአመት አንዴ ብቻ ዝናብን ጠብቆ ሳይሆን መስኖን በመጠቀም በአመት ሁለት እና ሶስት ማምረት ይችላል በዝናብ አይደለም በመሬት ውሃ ነው ውሃው መሬት ውስጥ አለ ከዛ የሆነ መቆፈር አለ በዛው ቆፈረና ሞተር ይጠመዳል እዛም በኋላ በቃ ሞተር ስናነሳ ውሃ ይተፋል እዚህ አካባቢ ላይ 15 ሊትር ላይ ውሃ ይወጣል 15 ሊትር ላይ ውሃ ሲወጣ በትቦ ነው ውሃው የሚበሳው ከዛ ቢሲው 4 ኢንች ቢሲ ዙሮን ይበሳና ይከብራል ከዛ 15 ሜትር ተሆነ ጉርጓዱ 12 ሜትር ባልባላ ይገባል ሞተር ይገጥምና ይተሰራል ይነሳል ከዛ በየመስመሩ ላይ አንድ አርጂ ቀጣ መስመር ወጣና በሸራ ተጠፎ ሆይ ተፋል ከዛ የነለች መስመሩ ላይ አራባን ይቆረጣል እንዳይሰፋ ከዛ አራቱና አራቱ መሃል ላይ መሃልና መሃል ላይ ጎራ ይሰራል ምክንያቱም ተዛም ጥሶ እንደጣ ወደዛም ጥሶ እንደወጣ ማለት ነው ከዛ ኩል ሆያ ይገኛል ጉርጓድ ቆፈራል በጉርጓድ ላይ ደግሞ በሞተሩም ሞተር ካለ በሞተሩም አጠጣለና ሶላሩም አለ በሶላሩም ይተከማለን ብርቱካኑም ፓፓያም ማንጎም አይችልም ፀሐይ ማለት ዝናብ ብዙ አይመጣም ያው በውሃ ነው የምትጠቀማት አክልቴ ያለው ፍራፍሮቹ ማለት በቀን 3 ጊዜ ውሃ አጠጣለ ጧት ስነሳ በ12 ሰዓት ላይ እስከ 3 ሰዓት ድረስ ቁርስ እስከሚበላ ድረስ ይከፈታለን ከዛ ካጠጣ በኋላ 6 ሰዓት እረፍት ይሰጣል ከዛ ደሞ በ6 ሰዓት እስከ 8 ሰዓት ያጠጣለን ከ8 ሰዓት መልሰን ደሞ ትንሽ ቆይ ማሸት ስትል ለያደሩ ማለት እራሱን እንደዚህ የተቆበረበት ቦታ ላይ ውሃ ሙሉ ታርገን ያሳድራለን ናጋቱ ስነጋ ደሞ አበባ ምናምን ውስጥ ለከረገፈው ቆሻሻ ካለ ይለቅማለን መልሰን ውሃ ያጠጣለን መጀመሪያ ላይ ኮተኮታል ሲኮተኮት ጥቁር መዳበሪያ ይሰጣል ከዛ ተተወሰነ ታንዲ ወር በኋላ ነጭ መዳበሪያ ጥቁር መዳበሪያ ጋር ተቀላቅሎ ይኮተኮታል ከዛው ሀሚል ተደጋጋሚ ይሰጣል መሬቶች ምርጫሉ መሬቱ ደግሞ እንደምታዩ በሽታዎች ውስጥ ላይ የጥቃቅን ነፍሳት አለ የጸረ ነፍሳት ይረጫል ታለው ደግሞ የምግብ መሬት እየተረጨ ውሃ ተሎ በ3 ቀን ውሃ ይጠጣል ኮልካ ሲዳ ድርቲ ወይ ነረሽቀያን ሀጋስነ ደውለዱና አድ በይ ነረሽቀይሳ አያያንካን ዋ ላጋ ቦፊያ aan haramahiina waka aan gureynayo isagana kolka haramaha laga dhameeyay xagaafkii baa la qaadan isagana waa lagu suugeyn firafreewun ka takkalin bohala yetelayaayu kitittilochin inaadargallan aahun wustustu bamagbaat yemarram siraan sarallan kazi bafit degmo kutkwato sinor inkotokutallan indihum uha bemiyasfellegaw saat takataatlan inaatattallan yegibrna balamuyawochu bemiyasfellegen hullu kagonnachin bemhon egezachawun isatunal boha sin tekam be solar be gudgwad minamni yeqofere yeqofere bendeza aynen neger nu minatattachaw salam aleikum aleikum salam fi antin kawara mashaqala shaqal way fi anta sawa kaymaha shaqal sawa fi ana wa harmayni san berta ya berta harmayni san ከረሙን እንግዲህ ተሰብስበው ሽንኩርቱም እንደምታዩ ነው በጣም አምሮበት አለ በጣም አሪፍ ነው ስለዚህ የአረማ ስራውን የሚሰሩት በጋራ ነው በጋራ ነው አዎ ያው ሃሃ ደህና እስከ ላልየ እኮ ይስተያግና ወይ አኩ ይስተንግ ደህ ተሰፊያ ነው ሐራረማ ያ ወይ ወይ ዛሬ ያረምን ነው ምን አይነት ድጋፍ ነው ታዲያ የምታረጉላቸው በእንደዚህ አይነት ወቅት አብዛኛው ጊዜ አሁን በዚህ ወቅት መጣና እና ያለን ሽንኩርቱ ሁኔታውን አረሙን ደግሞ በጊዜ እንዲያርሙ እና እንነግራቸዋለን ውሃውን ደግሞ እንደዛው በየሶስት ቀን በየሶስት ቀን የሚያጣው ውሃ ደግሞ በሶካይ እንዲያጠጡ እንነግራቸዋለን በሽታም ደግሞ ካለ
من عين بشتة عندنا من عين مريان تدمن دم أسفل قاشو النجرة شو الله ما أظنه أهون زارين جدي أو أرام ديارمون أو أسكدم ينجر قاشو سب سب بلوم تاو أرامون زاري جمرال ما أظنه يارمون زاري دمن عين جدي ما سو بمسنو ميلا ما مسانو سلمسنو أسرع تكلم بمسنو زريلو سلطان عندي نمسة أشوف سو سيمتن من عين تم عندي مسنو ياو بسوس كذي بعمر من مرة تاو السون دمو لك يا كأزرار جمرو اسكمك ارشا درس ارشاو سنالنا ما نكن نسوغن كن نسوغن نالنا انتي سو ما سالاني تگنيا نو انت بمسلو نه يلمها اه زي زي لاي من اينت دغافنا يدرغولاچو سو دنگرن يتلايو سلطناو يسطول زقدمت سلطنا وحط طقلاينا بكيميكال شنگوتوچ تلاي يمسفلگي بشتاي يتيقنا ما يمرين يمسفلگينا يمريت فنتي نغراچوالن اه اورياهن اذن كن حرمي نسيفا حرمي يكبد مرك واح كلامين يعني قابك الله حرمي يا لا وقت يلا حرمين يو وقت قبلي هلا عبيني أنت مرة مني مكان نكود هذا الله مرك حرمين توصي بعنو حرمي يا حرمها بيش كان في كان في جيه بيرت مرك حرمي سان حرم دم بقولني بنا عنك الله قد هذا أنت بدن أرسل درو أهول لي بكاوي ميا جنون يو هاب تبى متكم أتكلت نفر فريم مالما مثالون يوردو قبرنا ولا ميا ينكرانو أبزانيا وزيك أبي irrigation أبزانيا وزي فافن وينزوم مالف فافن وينز سلالة irrigation gua hundem mai rekam bians ada aram meter 5 meter kan offer gua halla iyandandu elalla shirsha gua harma motor mallacho gua ha motor betechemar demo solar demo andan drijitochum mengistim solar lenesu ya amatalla beza matatna malno solar advantageu ye generatoru fantana ye benzilu fanta solaru rasu no aun qedem ezi ndaygesho solaru zaga igetemal solar rasu no gua ha miwororo ka pambus ለኛ በራሳችን ገንዘብ ሳይሆን በራሳችን ያመጣሉና ይረጫሉ ማለት ከዛ በሽታ ሲጠፋ ሰዓት ወሃም አራማም ኩትካቱም ራሳችን ጀምባም አለ አንዴ በጀምባን እንደዚህ ቆፈራለን መልሶን ደሞ ይሄ ማፍቻ ትንሽዋም አለ በትንሽዋን ውስጥን ኮታኮታ ያረጋለን ወሃን ያጠጣለን ያው ከባለሙያ በመረዳት ችግሩን ስናይበት ለባለሙያ ነግረን ከባለሙያ መረዳት እናንከባከዋለን ሙያ ግዴፍ ስታውን ድረስ ባለው ያው ሁሉም ማሳባይ ድረስም ያሉት ነገር ያማክሩናል እንደ ስሩ እንደ ስሩ ይላል ይሻልታን አስተዋጽኦ ያርጋሉ ያንስ መሬት ስተመርጃት ድረስ ድርሶኛል እንደራሲ ወጥነ መናገር አምናም አድርሶኛል ቲማቲም ባጣና ሰር ጀመረ ዘንድሮም ደግሞ መሬት ድረስ ይደርሳል አብዛኛው ከክልል ነው እንትኖች ይመጣልን እነዚህ ፍራፍሬ ዘሮቹ ማለት ነው እኛም ችግኝ ጣቢያ አለን እዛ ምናፈላው አለ እኛ እዛ ምናፈላው ምሳሌ ዘይቱና አለን ማንጎ አለ ብርቱካን አለ ከኛ በመናፈላ በተጨመረ ደግሞ ከክልል ደግሞ ይመጣልን አለ ያንን ሲመጣልን አንድ ቦታና ካውንቻለን ገበሬዎችን ጠርተና ካፍላቸዋለን እነሱም ደግሞ ያው እንደዚህ እንደምታያቸው እንግዲህ አመርተው ለፍሬ አድርሷል ማለት ነው ሙያዊ ድጋፍ እናረጋው ምሳሌ አሁን በሽታ ሲከሰት ለኛ ደውሉ ይነግሩናል መተን በሽታው እና ያለን ምን ያነ በሽታ እንደሆነ ካየን በኋላ መርዝ አለ ኬሚካሎች አሉ ከቢሮ እናመጣና ለነሱ እንስጣለን አረጫጩ እንደምናሳያቸዋለን ምን ያህል መበጥበጥ እንዳለበት ሁሉም ነገር እናሳያቸዋለን እነሱ ይረጫሉ ማለት ነው እና አካፋዶ ማምናምኖችም አሉ አብዛኛው እንስጣቸዋለን ስልጣና ነው ዋና ዋና ስልጣና ስልጣና እንስጣቸዋለን ስልጣና እንስጣቸዋለን ምሳሌ የዳፓልና ዩሪያ ምን ያህል መቼ መጠቀም እንዳለባቸው ኢሪጌሽን ውሃ ደግሞ መቼ መጠቀም እንዳለባቸው ከመሬት አዝጋያጅ ጀምሮ እስከ ታጅዶ ለገበያ እስከሚደርስ ድረስ ከነሱ ጎን እና ያሳያናቸው ነው ሁሉም ነገር አርሶአደሮቹ ሙሉ አቀማቸው መጠቀም እንዲችሉ አስፈላጊውን ግባትና ስልጠና ከተሰጣቸው ከግብርና ባለሙያዎች ያገኙት ምክር መሰረት በማድረግ ለአካባቢ ተስማሚ የሆኑ አትክልትና ፍራፍሬዎችን ያለማሉ። ለራሳችን አንዳንድ ማሽጣት አይደለም ሲደርስ ማለት የነሱ ነው የሚደወለው። ብርቱካን ሆና ማንጎ ሆና ፓፓያ ሆና ለነሱ ነው የሚደወለው። ለነሱ ደግሞ ከደወለው በኋላ የሚተረከበው ሰው አለ ማለት ነው። ተን ምራሃ ምራሃ ያመረተነውን ምርት ለገበያ ስናቀርብ አንቸገርም። ምክንያቱም ማሳችን ድረስ በመምጣት ነው የሚረከቡን። ካም በፊት ይሄን አለ እንትን አልነበረውም ገበያ ሊንኬጅም ብዙ አልነበረም አሁን ትንሽ ህዝቡም እየነቀመጣ እንደገና ገበያ ሊንኬጅ ደሞ እየመጣመጣ አሁን አትክልት ምናምኖቹም ከሐር ድሬዳዋ ከውጪ ራስ ከብዙ ቦታ ራስ እየመጡ ነው። አሁን ሽንኩርት ከዚህ እስከ ደቡብ ድረስ እየሄደ ነው በየቀኑም በዚህ እየመጡ ሊንኬጅም በደንብ አለ ገበያም ቆንጆ ነው ተሰሩ። የሶማሌ ክልል ግብርና ቢሮ ኃላፊ አቶ መር በክልሉ የግብርና ስራ አዳዲስ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለማሳደግ እየተሰሩ ያሉት ስራዎች ውጤታማ ሆነዋል።
تلاقيم قبرنا كم هذا زمن أنتار تلقونا وان يوم إن تكنولوجيا بمتقمنو تراكتر روج ماشيلا روج مالت كروب ترشر روج عندهم ووتر بامبوچ موتر من اللاچو للناسو قبرو اندرس مادق يزرفون ውጤታማነት በከፍተኛ ደረጃ ለማሳደግ አዳዲስ ቴክኖሎጂዎች የሚናራቸው ፋይዳ ይጎላ በመሆኑ ይህንንም ለማስፋት እየተሰራ ነው ከዚህ ጎን ለጎን ደግሞ ክልላችን በጣም ፖቴንሻል ነው በተለይም ሌላ የማይችል መሬት በጣም ብዙ ነው ያለን ወረዳ የሚገኙ አርሶ አደሮችም በመስኖ ልማት መጠቀማቸው የጃቸው ፍሬ ሆነው የማሳው ይዘት ይመሰክራል ሻላ ሀልከኒ ዲቪዝ ዳቀይሲ ለብየ ትብን ዲቪዮ አንከይቢዮ እኔ የፍራፍሬ ልማት ውስጥ ከገባው በኋላ ወደ 12 የሚሆኑ በሬዎችን መግዛት ሲያለው ከዚህ እርሻ በተጨማሪም ሌላ የሽንኩርት ማሳ እያለማሁ ገኛለሁ ሌሎችም እንደኛ የእርሻ ስራ ላይ በመሰማራት ራሳቸውን እንዲቀይሩ እመክራለሁ وفايده بدن با الهي نمعيد لغا حيا دي بير كلو بسلا وا لغا سي بير او شقد بيانس ستاون راسين تشي يالو ميمار متسبتا بتسم استما يالو لين تناشيت ابو بتسويچم عندي تشغراچو لا يدرسلاچو يالو يراسي ميوت بيانس تاسوچ تمدبق يشارينيا راسين كورابيه تاسوچم ديو የኔ ታናናሽ ሆኖ ሰው ታላላቆችንም ስራ ማይችልትን አስተምረ እየተሰረ ያሰራው ነው ዛሬ አሁን ወንሞች ጋር አብረን እየሰራን ያለ ነው ተሶስቱ ወንሞች ጋር እዝንም ሰራው ጓደኞቼ ማሉ ማቁታ አብረን እየተሰማን እየተራረም እየሰራ ነው ሰው አን ለምንም ሰው አን ጠይቅም ያው በራሳችን የሰው ፊት አናይ ሰርተን እየበላን ነው አልሐምዱሊላህ ዳና ነውራ የተሻለ ነው እንደዚህ መጠቀም አለባችሁ እንደኛ ጎድጓድ አውጥቶ ያ የዝናቡ ዛንድሮ ራሱ የለም አይደለም ዝናፍ እንደዚህ ጎድጓድ አውጥቶ ውሃ ያለበት ቦታ እንደዚህ ቢያለሙ ተጨማሪ ገንዘብ ያገኛሉ ብዬ ነው የሚያስበው እኔ ስወደርም ሆነ ለገበሬው ሆነ ለምርት አምራች ለማንኛውም ነገር የዝናብ ውሃ መጠበቅ ወፍስም አስፈልጋ አይደለም ቀደም ሲል የሚሰጠንም ማይ ድጋፍ አንተገብርም ነበር አሁን ላይ ግን ከባለሙያ የሚሰጠንም ምክር በመስማት በማሳችን ላይ ያፈራረቅም በመዝራታችን ይሻሎቴ ማግኘት ይችላል ይላሉ አርሶ አደሮቹ ቀሩት ቀደም ሲል በባፓዬ በበምናምን ነበር እየተቀመን ያለው ነው ባፓዬውን ያው ጥቅሙ ይገኝበታል ሌሎችን ደግሞ አሁን ያሳደግንና ያበቃን ያለ ነው መጀመሪያ ለራሴም ብዙ ነገር ስለያየው የበብህቱ ነው እንጂ የመጀመሪያ ሰዓት ምንም ጥቅም አላገኘም አሁንማ እኔም ሰራሉ እሱም ይሰራል እዚህ ሻይ ቤት ሰራተኛ እየሰራው ካሁን እሱ ጋር ደሞ ሄጀም አሁን ማራም ምናምን ያለ የሽንኩርት ውስጥም እንደዚህ የፋፋያ ብርቱካን አለ እሱም የለቀምኩ ነኝ እዚህ አካባቢ ማንጎ አለ ፓፓዬ ዘይቱን አለ እነዚህም ደሞ ለቅርባም ጅጅጋ 35 ኪሎ ሜትር ነው ከዚህ አብዛኛው ጅጅጋ ነው የሚወስዱት ዘለጭ ማግነት ላይ ስለሚሉ አብዛኛው ገበሬዎቹ ደግሞ ከዚህ ዘራሶ ያስዱ ከዛ መተው የሚገዙት አድቫንቴጁ ገበያ ሊንክ አለ በወርዳ ደረጃ መተው ከዚህ ይገዛሉ ማለት ነው ለግዘው አሁን እኛ የምንጠቀመው መስኖ በወተር ፓምፕ ነው በወተር ፓምፕ ነው የምንጠቀመው ወተር ፓምፕ ደግሞ ነዳጅ ፈልጋል ነዳጅ ደግሞ በጣም ባው ሰዓት ውድ እየሆነ ነው ያለውና ለሲሪያል ክሮፕ ለስንዴ ለበቆሎ ለማሽላ ኢሪጌሽን ተቀም በጣም ኮስት ኢፌክቲቭ አይደለም እኛ አትሊስ ካሽ ክሮፕ ለካሽ ክሮፕ ነው ገበሩ የሚጠቀመው እዛ ጋም ሄደሽ ያየሽው እሱ ነው ሽንኩርት ቲማቲም ቃሪያ እነዚህ ነገሮች ድንች እነዚህ ነገሮች እንትን ካሽ ክሮፕ ናቸውና ኮስቱን ካቨር ማድረግ ይችላል ኮስቱን ካቨር አድርጎ አትለስ የተወሰነ ንገቢ ማስገኘት አትለስ ማግኘት ይችላል ይሄኛው ግን ስለማይቻል እኛ የምናደርገው ዝግጅት ለካሽ ክሮፕ ለዝግጅት እናረጋለን መስኖን በመጠቀም አትክልትና ፍራፍሬ ማምረት ከጉርሱ ወረዳ በተጨማሪ በሌሎችም ወረዳዎች እየተስፋፋ መሆኑን ሐላፊው አነሳሉ ጥሩ መነሳሳት አለ በተለይ ሆርቲካልቸሩ ላይ አዛት አሁን ተላልቅ መስኖች አሉ ስማልክ ልውስጥ ወብሸበል አለ ገና አለ ወይ ዳዋ እንደውም አንደርግራውንድ ፖቴንሻል ሆኑ ነሲቲ ዞን
فافن زرعت وقت یجوت هورتیکالچر لای زاکوابی هورتیکالچر نو بابزات فوکس ارگن میسرن یلا ظرفو یارسو ادرونا ی ماحبرسبون تتقامینن لماسفات گولم ینالو یبلط اوتیتام مالا مادرک هولم بگانا مسرات یتطبقبتان Thank you.